የምርጫ ምልክቴ ጩሉሌ ነው ብሎናል። ማን ነው የምርጫ ምልክቱ ጩሉሌ? ውድ አሞራ ቤተሰቦች እንዴት ናችሁልኝ? ከፖለቲካው ፈታ የሚያደርገን ንግግሮችን ለእናንተ ይዤላችሁ መጥቻለሁ ማለት ነው። ወደ ንግግሬ ከመግባቴ በፊት ለቻናሌ አዳዲስ የሆናችሁ ሰብስክራይብ በማድረግ ተቀላቀሉ። ማሜ ማሜ እንደሚታወቀው ማሜ ማሜ ከዚህ በፊት በተለያዩ ሶሻል ሚዲያዎች በኩምድና ኮሜዲ በመሆን ነው የሚታወቀውና በጣም ፈታ የሚያደርገን አንዳንዴ ደግሞ መጅሊስ ላይ ዱቅ ትልና በርጫዋን ይዛ ያው የሆነ ነገሮችን ለኛ የምታቀርብልን ማሜ ማሜ። እንግዲህ የኛ ሀገር ጉዳይ እንደምታዩት ነው። እናቴ ነግራኛለች ወይ ደግሞ አባቴ ነግሮኛል ወይ ደግሞ ሶሻል ሚዲያ ላይ ፕሬዝዳንት ሆናለሁ ብሎ የተነሱ ሁሉ የፖለቲካ ተወዳዳሪ ወይ ደግሞ ተፎካካሪ ሆነውልን መጥተዋል ማለት ነው። ውድ አሞራው ቤተሰቦች ትዝብት ነው ይሄ፣ ትዝብት በጣም ያስተዛዝበናል። ስለዚህ የምርጫ ቦርድ ለፊንፊኔ ወጣቶች ፓርቲ መሰለኝ ፊንፊኔ ዲሞክራሲያዊ ፓርቲ እውቅናን ሰጥቷል ለማሜ ማሜ ማለት ነው። የኢትዮጵያ ምርጫ ቦርድ በጣም እያሳቀኝ ነው። በምን መስፈርት እንደሚሰጠው እንግዲህ እሱ ራሱ ያውቀዋል ማለት ነው። ስለዚህ ማሜ ማሜ እንግዲህ የራሱን የሆነ ፓርቲ መስርቶ ፊንፊኔ ላይ ወይ ደግሞ በረራ ወይ አዲስ አበባ ወይ ሸገር ወይ ምንድን ነው የሆነም ሌላም ስም ካለ ተጠቀሙ። ለማንኛውም እዛ ላይ ሊወዳደር መጥቷል ማለት ነው ማሜ ማሜ። እንግዲህ ትላንት የታዘብኩት ነገር ማሜ ማሜ የኦኤምኤን የሚለው ኦሮሚያ ሚዲያ ኔትወርክ ላይ ቀርቦ ነው ያው ከ5800 በላይ ሰዎች ኦንላይን ላይ ሲከታተሉት ነበር ማሜ ማሜን ማለት ነው። ስለዚህ በጣም ነው የሚገርሙ። ጠቅላይ ሚኒስትሩ እንኳን ፓርላማ ሲቀርቡ እንደዚህ አይነት ተከታይ አይኖርም ማለት ነው። አላቅም፣ የተከታይ ብዛት የደጋፊ ብዛትም ሊሆን ይችላል፣ የምናውቀው ነገር የለም ማለት ነው። እንግዲህ ወደ ቃለ ምልልሱ ስንገባ የኦኤምኤን ጋዜጠኛዋ ጥያቄዋን ታቀርባለች ማለት ነው። ጥያቄዋን ስታቀርብ እስክንድርን እያሯሯጥከው በሞተር ሳይክል እፈልገዋለሁ እያልክ የነበርክ ሰው ነህ፣ ግን አሁን ደግሞ ለምርጫ ልትወዳደር ነው፣ እንዴት ነው የነገር ምናምን ስትለው፣ እስክንድር የሚያስበውን አስተሳሰብ ለማጥፋት ነው እየተከታተልኩት የነበርኩት እና በዛን ጊዜ የነበረው ነገር ለእስልምና ሃይማኖትም ያለው ጥላቻ እንዲሁም ለቄሮ ለአጠቃላይ ለኦሮሞ ሕዝብ የነበረው ጥላቻ እሱ አስቆጥቶኝ ነው የወጣሁት ብሏል። የመጀመሪያው ትዝብት ማለት ነው። ሁለተኛው ትዝብት ደግሞ እስኪ የምርጫ ተወዳዳሪ ከሆናችሁ ሎጋችሁ እና ባንዲራችሁ ምንድን ነው ብላ ጋዜጠኛው አንስታለት ነበር። እንግዲህ ባንዲራችን አለ ባንዲራችን ጥቁር፣ ቀይ፣ ነጭ ይሆናል ብሏል። እንግዲህ ጥቁር ማለት የገዳ ስርዓትን ነው የሚያመለክተው ወይ ደግሞ የጥቁር ህዝብ ሊሆን ይችላል። ቀዩ ደግሞ እሱ እንዳለው ድንበራችን የምናስከብርበት ነው ብሏል። ያው መስዋዕት ማለት ነው፣ ይመቸው። ነጩ ሰላም ነው ብሏል። ሰላም እኛም እንወዳለን። መሀል ላይ ደግሞ ፀሐይ ብሏል። ፀሐይ እንግዲህ ከላይ ሆና ዓለምን በአጠቃላይ ነው የምታየው ብሏል። ማሜ ማሜ ማለት ነው። አጠቃላይ ከላይ ሆና ዓለምን ነው የምታየው እና እኛ ደግሞ የጀመርነው እዚህ ፊንፊኔ ላይ ነው። ከዛ በኋላ ሙሉ ኢትዮጵያን አፍሪካን ሁሉ እናዳረሳለን ብሏል። አቦ ማሜ ይመች ለማንኛውም ማለት ነው። ሌላው ምንድን ነው ሎግ ተብሎ ሲጠየቅ ሎጌ እንግዲህ ጩሉሌ ነው ብሏል። ጩሉሌ ማለት ይሄ አሞራ ማለት ነው። እንግዲህ የኔን ቻናልም ያው ምርጫው ላይ ሊያቀርብልኝ ይሆናል ብዬ ተስፋ አደርጋለሁ። ይሄ ንስር አሞራ መሰለኝ ጩሉሌ በአማርኛ እንግዲህ እንደዛ አይነት እንትን ያለው ይመስለኛል ትርጉም ማለት ነው። ማሜ ማሜ ይሄን ለምንድን ነው ያልከው ተብሎ ተጠይቆ ለሰጠው ምላሽ ማለት ነው ጩሉሌ ማለት አለ ከላይ ሆና ለህዝቡ ማለት ለልጆቿ ለቤተሰቦቿ ወይ ደግሞ ለራሷ የምትመገበውን ምግብ ከላይ ሆና ነው የምታየው። ስለዚህ ከላይ ሆና ሰውንም ምግቧንም ትለይና ሄዳ ምግቧን አንስታ ለቤተሰቦቿ ትደርሳለች ብሏል። እና እኛ ደግሞ ከላይ ሆነን ያው የህዝቦቻችንን ችግር ነው የምናየው። ህዝቦቻችን ላይ ያለውን ችግር እያወጣን ለህዝቦቻችን እናቀብላለን ብለዋል ማሜ ማሜ ማለት ነው።
ሌላው ብዙ ነገሮችን ጠይቀዋለች የ ኦኤምኤን ጋዜጠኛዋ ማለት ነው። እንግዲህ ፖለቲካ ልምድ አያስፈልገውም ወይ ትምህርት አያስፈልገውም ወይ ብላ ስጠይቀው 97 ላይ ብዙ የፍንፍኔ ልጆች ታስረዋል ተሰደዋል ስለዚህ ለነሱ ለመታገል ነው የመጣሁት ብሏል። እንግዲህ ጥሩ ነው ለኛ የሚታገልልን ሰው ደስ ይለናል ማለት ነው። ስለዚህ ለዚህ ጥያቄው የመለሰው መልስ ከዚህ በፊት የነበሩ አለ ከዚህ በፊት የነበሩ አመራሮች አጼዎቹም ብሎ ነው የገለጸው ሳይማሩ ነበር እኮ ሲያገዳድሉ የነበሩት። ስለዚህ ማሜ ማሜ እንግዲህ ሳይማር ነው እንግዲህ እነሱ ሳይማሩ ሊያገዳድሉ ነበር ብሎ መጥቷል። እንግዲህ አንተ ምንድነው የምታደርገው ሳትማር? እስኪ አብረን እናያለን ማለት ነው። ማሜ ማሜ ሊመረጥ ነው የራሱን የሆነ ምርጫ ቦርድ እውቅና ሰጥቶት ቀርቧል ማለት ነው። እስኪ እሱ የሚያመጣልን ነገር እናያለን ማለት ነው። ሰዎች ኢትዮጵያ ሀገራችን ወዴት እየመረች ነው? እንዴት እየሆነች ነው? አናቅ ስለዚህ ምርጫ ቦርዳችንስ በምን አይነት መስፈርት ነው የምርጫ ህጋዊነት የሚሰጥ ያለው? ምናቀው ነገር የለም እንግዲህ እናትህን ያገባው ሁሉ አባት ነው ይባል የለ እንደዛ ብሎ አሞራው መዝናኛ ተቀብሎታል ማለት ነው። እናትህን ያገባው ሁሉ አባቴ ነው ስለዚህ አብሬው ኖራለሁ ሌላ ምን ፍጥ ማለት ከባድ ነው። ስለዚህ እነማሜም ሆነ እነ ሌሎችም የምትመጡ ተወዳዳሪዎች ካላችሁ የራሳችሁን ፓርቲ እንግዲህ ካሁኑ ምርጫው ሳይደርስ ቶሎ ቶሎ ብላችሁ ብዙ ሰዎች አላችሁ እናታችሁ ንጉስ ትሆናለች ወይ ደግሞ አባታችሁም ወይ ደግሞ የሆነ ሰው አንተ መሪ ብትሆን ታዋጣለህ ምናምን ብሎ የነገራችሁ ሰዎች ብዙዎች አላችሁ ማለት ነው። ስለዚህ እናንተም ተወዳደሩ ወደ ምርጫው መሄድ አለባችሁ ማለት ብዙ ሰዎች ሚዲያ ላይ አሁን እንደ ማሜ ማሜ እንደምታዩት ፕሬዝዳንት ማሜ ማሜ ማለት ነው ፕሬዝዳንት ሆናለሁ ብሎ እንደፎከረው ሁሉ አንድ ቀን ያው ፕሬዝዳንት ይሆናል ብለን እኛም ተስፋ እናደርጋለን። ግን የበርጫዋና የሆነች ነገሮቿን ምናምን ቀነስ ብታደርጊ ማሜ ማሜ በጣም ጥሩ ነው። ለማንኛውም ማለት ነው አንድ ሰው ሲኬታማ ሲሆን ወይ ደግሞ የፖለቲካ መሪ ሲሆን ከዚህ በፊት የነበሩ ጉዶች እየወጡ ይመጣሉና እዚህ ጉዳይ ላይ ምንድነው ያለ ተስፋ? ይሄ ያሞራው መዝናኛ ጥያቄ ነው ማለት ነው። ካገኘኝ ትመልስልኛለህ ብዬ ተስፋ አደርጋለሁ ማለት ነው። ለማንኛውም ይመች ማሚ ማሚያችን መልካም የምርጫ ውድድር እንዲሆንል እንመኛለን። እንግዲህ ወጣቱ ሌላው ምንድነው የፖለቲካ ልምድ ከሌላችሁ ትምህርት ከሌላችሁ ምናምን ብላ የኦኤምኤን ጋዜጠኛዋ ስጠይቀው እኛ ጋር ምንም አይነት ከዚህ በፊት ማለት ነው ምንም አይነት የፖለቲካ ንክኪ የሌለው ያልሰረቀ ያልገደለ ወይ ደግሞ ንጹህ የሆነ ሰው ነው የምናሳትፈው ወጣትነትን ወደፊት እናመጣለን ብሏል። በተለይ ሲናገር አንዳንዴ ማስተር ይዘው ድንጋይ የሚፈልጡ አሉ ብሏል። እንግዲህ ማስተር ይዘው ድንጋይ የሚፈልጡ ወደ ስልጣን ለማምጣት አስቦ ይሆን ምን አድርጎ ይሆን? አሞራው መዝናኛ ትዝብቶችን ለእናንተ ሰንቆ እንደዚህ አቅርቦላችኋል ማለት ነው። ውድ የአሞራው ቤተሰቦች ይህን ታዝቢያለሁ። እናንተ የታዘባችሁትን ነገር ካለ ጻፍ ጻፍ አድርጉልኝ ኮሜንት ላይ። ይህ ወሬ ለሰዎች ይጠቅማል ለምትሉት ከሆነ ደግሞ ሼር በማድረግ እንድትተባበሩኝ እጠይቃችኋለሁ። መልካሙን ሁሉ ለእናንተ ለኢትዮጵያ ሀገራችን ሰላምና ስኬት ይመኛል አሞራው መዝናኛ ማለት ነው። ደና ሁኑልኝ።